ነው ያለች። ግን ደግሞ ራሱና ትልቁ ራባት ማረጋገጥ ፈልጋለሁ። ከዚህ ሁሉ ፎሎ በኋላ የኔ ልዩ የኔ ልዩ የኔ ሁሉ ነገሬ አሁን ሳመጣችሽ ሰላም ነው። ተረጋጋ ልብሽ ፈቲ። አሁን ተመልሻለሁ። ኔትወርክ በጣም እያስቸገረኝ ነው። ትርታዬ ትርታዬ በረካቱ እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እላለሁ። በዛሬ ቪዲዮ ደግሞ እሺ ውዶቼ፣ የዛሬ ቪዲዮችን ደግሞ የሚሆን ሁለት ጥንዶች፣ ሁለት ባልና ሚስቶች ተጣልተው የመዳም ቅመም ናት እሷ በሀቢባ ቤት ገብተው እየታረቁ ነው እና የሚሉትን እስከ መጨረሻ ተሰማችሁ። መግቢያ ላይ እንዳስገባሁት ቪዲዮ ሙሉን ለቅቄላችኋል። ሙሉን አዳምጡና ፍርድ ስጡ። እኔ አዳምጨው በቃ አለ አይደለ እንዶ ከነሱ ጋር ተደምሬ እኔም የመዳም ቅመም መባሌን በጣም ጠላሁት። ለማንኛውም እስከ ቪዲዮውን ፍጻሜ ድረስ አብራችሁን ቆዩ። እናንተም ሀሳብ አስተያየታችሁን ኮሜንት ስር አስቀምጡ። ግን ሴቶች ወዴት እየሄድን ነው? በቃ ለምንድን ነው ለራሳችን ዋጋ ማንሰጥ? ለምንድን ነው ለራሳችን እንደዚህ የምናደርገው? በቃ ለምንድን ነው ጅል የምንሆነው? ለምን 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 እያልኩ ስቃጠል ነው የቆየ። እስኪ እናንተም ደግሞ ቪዲዮን አዳምጡና ተመልሰን እንገናኛለን። እስከ መጨረሻው አዳምጡት ቪዲዮ ማለት ነው። ይሄው ለቅቄላችኋለሁ። ኔትወርክሽ እኮ ፈልጊ፣ ኔትወርክሽ እየተቆራረጠ ነው። አንዴ ጥራኝ ነው ያለች። ግን ደግሞ ትልቁ ራባት ማረጋገጥ ፈልጋለሁ። ከዚህ ሁሉ ፎሎ በኋላ የኔ ልዩ የኔ ልዩ የኔ ሁሉ ነገሬ አሁን ሳመጣችሽ ሰላም ነው። ተረጋጋ ልብሽ ፈቲ። አሁን ተመልሻለሁ። ኔትወርክ በጣም እያስቸገረኝ ነው። ትርታዬ ትርታዬ፣ ወይዬ የኔ ልዩ፣ ወይዬ ወይዬ የኔ ማር፣ ወይዬ የኔ ልዩ። እስኪ በውስጥ እንደምትጠራኝ በደንብ አድርገህ ቅልስልስ ብለህ ጥራኝ፣ ቅልስልስ ብለህ ጥራኝ። የኔ ልዩ ልዩ አሁን ያደረጉት ሴቶች ከከባው እስከ መጣጣ ተናግራቸው ወይ ደቃል ባል ለምን ባል ለቤት በጣም ቀና ነው። እሺ ውዶችዬ፣ የእሱንም የእሷንም ንግግር አዳመጣችሁ? ከንግግራችሁ ያልተረዳችሁ ካላችሁ እንግዲህ እነዚህ ሁለት ባልና ሚስቶች ናቸው። ተጣልተው ሀቢባ ጋር መጥተው፣ ሀቢባን እንግዲህ ብዙዎቻችሁ ታውቋት
ካላችሁ ቲክቶክ ላይ ለብዙ ሰዎች ምክር የምትሰጥ ሰው ናት። ባይ ዘ ዌይ እኔ በሰው ምክር መርሰው አይደለሁም ማለት እኔ ሰው እንደዚህ በሚዲያ ላይ ስለመከረኝ አንድ ምክር የሚሰው አይነት አይደለሁም። ግን እነሱ ምክር ፈልገው ይሄዳሉ እዛ ጋር ማለት ነው። እና በሷ ቤት መጥተው ምንድነው ባልና ሚስት ናቸው። እሱ ኮርቶብኛል፣ ሌላ ሴት ጋር ያወራብኛል ምናምን፣ እኔ ስለምቀና በቃ እኔ እናቀኝ ንቆኛል። ስለዚህ እንዳልናቀኝ እስኪ ማለት ያሳየኝ ነው ነገሩ። ንቆኛል፣ ትቶኛል ነገር ነው። እና መጣ። መጀመሪያ ላይ እንደመጣ እንግዲህ አዳምጣችኋል ቪዲዮውን። አቶ አፍቃሪ ሚስት ይጥራኝ ነው ያለችው። እስኪ ይጥራኝ እንዳልኩራቢ ለማወቅ ይጥራኝ፣ እንደ በፊቱ በውስጥ እንደምታረገኝ ተቅለስልሰ ጥራኝ፣ በፊት እንደምጠራኝ ምናምን እያለች ነበረ። ሰው እንግዲህ መቅለስለሶ ባይኖርም ያው ሲጠራ ሰምተናል። እኛ ሲቅለሰልስ ባናይም በድምጽ ግን እንግዲህ ሲጠራ ሰምተናል። እንደ መብረቅ እየጮኸ ነው። አንድ ሰው ከልቡ የሆነ ቃላትን ሲያወጣ ቀስ ብሎ ለስለስ አድርጎ ነው የሚያወጣው። ያው ከላይ ከላይ መሆኑ ቢያስታውቅም የኔ ልዩ የኔ ምትስ ያላት ኢንስትንፋሴ ቅብርጥሱ፣ እሷ ደግሞ ትርታዬ ምናምን ነገር አለች። በነገራችን ላይ ከሴቷ በኩል የምትናገረው ነገር ትክክል ሊሆን ይችላል። አንደኛ እያነባሽ ነበር፣ ሁለተኛ ምግብ እምቢ አለኝ፣ ምግብ ከልክሎኛል ብላለች እሱ ጋር ስለተጣላች። ይሄም ሊሆን ይችላል፣ ይከሰታል። ያው ሴት ነኝ፣ የሴቷን ስሜት ልረዳ እችላለሁ። ግን የባልየው ነገር ሊዋጥልኝ አልቻለም፣ በነገራችን ላይ ማለት ነው። እኔ አሁን ስለ እነሱ ላወራ አይደለም የመጣሁት። እኔ አሁን እዚህ ጋር የመጣሁት ሴቶች ለምንድን ነው ሌሎችን ሴቶች ጭምር በጅምላ የምታሰድቡት? ለምን ንቅታትሉም ነው? ባልሽ የኮራብሽ መሰለሽ? ሌላ ሴት ጋር እያወራብሽ አየሹ? ለሱ ሂደሽ ባሌ ይሄን አርገህብኛል፣ እውነት ይሄ ስራ ትክክል ነው ወይ? አግባብ አለ ወይ? እኔ እንደዚህ ይሄ ተግባርህ ሰላም አልሰጠኝም፣ ይሄን ነገር አታድርግ ብላ ተነግረዋለች። ያ ሰውዬ ትዳሩን የሚፈልግ ከሆነ ያንን ነገር ያቆማል እንጂ በሚዲያ ላይ መታ እሱንም ታስቦ ጠይቁልኝ፣ ይጥራኝ እስኪ ኮርቶብኛል፣ እንደዚህ ብሎብኛል። አረ በጣም እኔ ወላሂ አሁን እንኳ የመዳም ቅመሞች ወዴት እየሄድን እንደው አላውቅም። እናንተ የምን ነው ይሄ ስራ? በቃ ጠዋት ማታ ፕሮግራም ያለ ፕሮግራም ስንፈጋ ስለምንሆን አእምሯችን ያዛባው ይመስለኛል። እንደዛ ነው እየተሰማኝ ያለው እንጂ የሰው ልጅ በጤናውማ የዚህን ያክል ጅል አይሆንም ወላሂ። ምን አለ እንደው ራሳችሁን እንኳን አንተን ብትሉ በቃ እንደው በሚዲያ ላይ ጭራሽ በሚዲያ ላይ እንዴ! ቆይ የሚዲያ ሰው ነው እንዴ ዳረሽ ነው? እንዴት ነው አሁን ሀቢባ ናት ያጀናጀነችሽ? ለሀቢባ መተሽ እንዲ ለራሱ ለሱ ብትነግሪው ይገባዋል። ካልገባው ደግሞ የራሱ ጉዳይ ነው። እንዴት ነው አንቺ በሚዲያ ወጥተሽ ራሽንም እንደዛ? ረረ ሴቶች፣ ኧረ ተው በእናታችሁ ተው፣ ወላሂ ይደብራል። ተው እንዴት ቤቱን ገመና ሚዲያ ላይ ያወጣል? ደግሞ እኮ የእሱ አጠራር ምናምን እንደው ከልቡ እንዳልሆነ የሚያስታውቀው እየጮኸ ሲያወራ፣ አላህ የዝምተኛ ባል ስለሰጠኝ ለአንተ ምስጋና ይገባ። ጭራሽ ደግሞ እኮ እያደነቀ የነበረው ሀቢባን ነበር እያደነቀ የነበረው። ተናተኛ ነኝ ትለዋለች። ጭራሽ ይችል ተነመፍጠራም አላስታወሳትም። ይገባሻል፣ አይገርምሽም? ይገባሻል አንቺ ሚዲያ ላይ እንደዚህ የባልሽን ገመና ይዘሽ የምትወጭ ሴት ማለት ነው። እናንተ ባል ነው ያዛችሁት? አባል ነው ያዛችሁት? ሜዳ ላይ ዝም ብላችሁ ህይወታችሁ እንደዚህ እንደዚህ አድርገኝ አስታርቁኝ አፋቱኝ ቅብርጥሶ። ትዳር እኮ ማለት በሁለት ጽንዶች የሚመሰረት ነው፣ በሚፋቀሩም ሆነ በማይፋቀሩ። ትዳር ለሚፋቀሩ ሰዎች ብቻ ነው ማለት አይቻልም። ሳይፋቀሩም የሚጋቡ አሉ አይደል እንዴ? አሁን ድሮ በቤተሰቦቻችን ጊዜ ተፋቅረው አይደለም ይኖራሉ፣ ትዳራቸውን ይኖራሉ። እንግዲህ ፈጣሪ ወቅ ተፋቅረው የሚሆን ዝም ብለው የሚሆን የሚታወቅ ነገር የለውም። ብቻ ግን ክብር ነው ትዳር። ትዳር ማለት ክብር ነው። እንደዚህ በሜዳ ላይ ወተሽ የሰው መሳቂያ የሰው መጠቋቋሚያ። እኔ እንደ ዛሬ ስቅ አላቅም ወላሂ ነመላችሁ። ግን ባካችሁ ሰልጥኑ፣ ሴቶች ሰልጥኑ። እንዴ ሰው ይቀየራል? ምን ለምንድነው ፍልጥ የሆናችሁት እንደዚህ አንዳንዶቻችሁ? ለምንድን ነው ቆይ ይደብራል። ለማንኛውም ዛሬ የመጣሁበት ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። በንግግሬ ካስቀየምኳችሁ ካናደድኳችሁ ይቅርታ ጠይቃለሁ። ግን እኔ በጣም ስለተሰማኝ ነው ማለት አብሬ ተደምሬ ስንት ጀግና ሰው እያለ እነዚህ ጋር አብሮ ተደምሮ ሚዲያ ላይ ወጥቶ ምን እንደማውራት እንዳለበት ምን መተው እንዳለበት ማያቅ ማህበረሰብ ጋር አብረን በጅምላ ሲጨፈጭፉ ሳይ ስላላስቻለኝ ነው። እና እንደው ሴቶች ባካችሁ ተው
ሀው የመዳም ቀሞስ ታውንዶ ስማችን አይጥፋ። በፊት በጥሩነት በደግነት በጀግንነት ነበር የምንታወቀ፣ አሁን ደግሞ በጅላጅልነት እየታወቅን ነው። በጣም ጅላጅሎች በስተዋል። ወላሂ ብዙ የእነሱ ቪዲዮም እየተንሸራሸረ ነው። ፈጣሪ ጠብቀን ብቻ አላህ ይሆነን። እንዴት እኮ የሚያስቅ ታሪክ እኮ ነው የተሰራው ወላሂ። ለማንኛውም እወዳችኋለሁ። ባይ ባይ። ቪዲዮውን ላይክ አድርጉ። እስካሁን ላይክ ያላረገ ሰው አለ? እናንተ ለምንድን ላይክ ብታረጉ? ለምንድን ነው የነፈጋችሁኝ? ለምንድን ነው ሼር ያላደረጋችሁልኝ? ለምንድን ነው ኮሜንት ማጽፉልኝ? እስኪ እኔ እህታችሁ እኮ ለምን አታበረታቱኝ? ኧረ አበረታቱኝ ጋይስ። ኧረ ታው ታው ታው።